የኢትዮጵያ መርከቦች አገልግሎት ወጪ እየጨመረ ነው ተባለ። በመዲናዋ 24 በመቶ የሚሆኑ መምህራን ባልሰለጠኑበት እያስተማሩ ነው ተብሏል። በዲሞክራቲክ ሪፐብሊክ ኮንጎ የሰራዊት አካላት በአማጽያን ጥቃት ደረሰባቸው። ጤና ይስጥልኝ ውድ ሀገሬ ቴሌቪዥን ተከታታዮች፣ እንደምን ቆይታችኋል? ፍሬው ታደሰ የዜና ሰዓታችሁን እስከ መጨረሻው እየመራሁ አብራችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ወደ ቀዳሚ መረጃችን ስናልፍ የታሸገ ውሃ ዋጋ በከፍተኛ ሁኔታ ጨምሯል። 1 ሊትር የታሸገ ውሃ 15 ብር፣ 2 ሊትር የታሸገ ውሃ ደግሞ ከ18 እስከ 20 ብር ባለው የተሸጠ ነው። የጥሬ ዕቃ አቅርቦት በሶስት እጥፍ መናር ለዋጋው መጨመር በምክንያትነት ቢጠቀስም በመንግስት በኩል ደግሞ ችግሩ ራሳቸው አምራቾች ጋር ነው ሲል ይሞግታል። ተጨማሪ አለን። በመዲናዋ ባሉት የማከፋፊያ እንዲሁም የችርቻሮ መሸጫ ሱቆች ዞር ዞር ቢሉ የታሸገ ውሃ የመሸጫ ዋጋ በፊት ከነበረው እስከ 6 ብርና ከዚያ በላይ ዋጋው ጨምሯል። ቀደም ሲል 10 ብር ይሸጥ የነበረው 1 ሊትር ውሃ እስከ 15 ብር፣ 2 ሊትር ውሃ ደግሞ 12 ብር ይሸጥ የነበረው ከ19 እስከ 20 ብር እየተሸጠ ነው። በቀደመው ጊዜ የታሸገ ውሃ እንደ ቅንጦት ይታይ የነበረ ቢሆንም ዛሬ ላይ ግን የተጠቃሚዎች ፍላጎት መጨመሩ አይካድም። ታዲያ በፍጥነት የውሃ ዋጋ ለምን ጨመረ ስንል አምራች ጠይቀናል። የጥሬ ዕቃ አቅርቦት በከፍተኛ ሁኔታ መጨመር ለዋጋ ንረቱ መባባስ ዋነኛ ምክንያት ነው ሲሉ ይናገራሉ። የዛሬ ዓመት ብንመለከት የጥሬ ዕቃ ዋጋ በኪሎ 50 ብር ነበረ። ዛሬ ላይ 180 ብር ነው። ስለዚህ ሶስት እጥፍ ነው የጨመረው ማለት ነው። ሶ የመጀመሪያው ሪዝኑ ይሄ ነው የሚሆነው። ሁለተኛው ግን ምንድነው መሰለሽ፣ እኛ ለአምራቾች ለአከፋፋይ የምንሰጠው ዋጋ አለ። ከዛ በኋላ ደግሞ ሱቁ ጋር ሲደርስ ባለ ሱቁ ደግሞ የሚሸጠው ራሱ የሚይዘው ደግሞ ማርጅን ይኖራል። ግን ያ በራሱ ተገቢ አይደለም። ፋብሪካዎች የጨመሩት ዋጋ ለምሳሌ 60 ብር ይሸጥ የነበረው ለምሳሌ 88 ብር ደረሰ ማለት መጨመር የነበረብን ሁለት እጥፍ ነበረ። ግን የጨመርነው ምናልባት ከ60 እስከ 88 ማየት ትችያለሽ። ስለዚህ የዋጋ ጭማሪው ትልቁ የጥሬ ዕቃው በሶስት እጥፍ መጨመር ነው ማለት ነው። በተጨማሪም በመንግስቱ በኩል ቸርቻሪዎች ላይ ቁጥጥር ያለመደረጉን እንደ ምክንያትነት ያነሳሉ። ሌላው ግን ምንድነው ንግድ ቢሮም እንዲከታተል የምንፈልገው ነገር ቸርቻሪ ሱቆች ጋር ከፍተኛ የሆነ አሁን ለምሳሌ ባለ 2 ሊትር እስከ 20 ብር እስከ መሸጥ ድረስ ደርሰዋል። ያ ማለት 6 ፓክ አንድ ፓክ 6 ቢዝ 20 በ60 በ6 ወደ 120 ብር ይደርሳል። ተመልከች 90 ብር መሸጥ ያለበትን ወይም 100 ብር መሸጥ ያለበትን 120 ከሸጠው ታች ጋር ራሱ ከፍተኛ የሆነ ጭማሪ ይኖራል ማለት ነው። በዋናነት በመዲናዋ ለሚነሱ ጉዳዮች ተጠያቂ የሆነውና የንግድ ዘርፍ አካል የሆነው የአዲስ አበባ ገቢዎች ቢሮ በበኩሉ ከአምራቾች የተነሳውን ሀሳብ ይቃወማል። አምራቾች በአግባቡ ደረሰኝ ባለመቁረጣቸው ለመቆጣጠር ፈተና ሆኖብኛል፣ ችግሩ ከራሳቸው ነው በሚል የሚነሳበትን ቅሬታ ይከላከላል። አከፋፋያችኋችሁ በእያንዳንዱ እንትን ላይ ዲስትሪቢዩት ሲያደርጉ ደረሰኝ ቆርጠው ነው ወይ ነው ያለ ምን ያገለግለናል? ለኛ ኢኮኖሚያዊ የሆነ የዋጋ ጭማሪ አለ የለም የሚለውን ነገር ፍትሐዊ የሆነ የሽያጭ አግባብ አለው የሚለውን ለማየት አንዱ ያስቸገረን ይሄ ነው። አይሸጡም፣ ደረሰኝ አይቆርጡም። ካልቆረጡ ቸርቻሪውን ነጋዴ በምን ነው ያዘው? ለምሳሌ ብላችሁታል 12 ብር ወይ 14 ብር የሚሸጠው እንትን ቸርቻሪ ነጋዴ አይል 20 ብር እየተሸጠ ነው አላችሁ። የገዛህበት ደረሰኝ ስንለው ወኪሎቹ አይሰጧቸውም። እናንተ የምታዩት ሌሎቹ የምትታዘቡት ነገር ሊኖር ይችላል። በመኪና ያመጣሉ፣ ያከፋፍላሉ፣ አልሰጡኝም ነው የሚለው። ስለዚህ ከዚህ አንጻር እናንተ ላይ ያለውን ችግር በዚህ ብትይዙት። የኢትዮጵያ የታሸጉ ውሃዎች፣ የለስላሳ መጠጦች፣ የአትክልትና ፍራፍሬ አምራች ኢንዱስትሪ ማህበር በበኩሉ በደረሰኝ ላይ የተነሳበትን ቅሬታ በሁሉም አምራች ላይ እንዳልሆነ ይገልጻል። አንዳንድ አምራቾች ደረሰኝ ላይ ቆርጡ ይችላሉ፣ ለሱ ደግሞ ቁጥጥር አደርጋለሁ ብሏል። በተጨማሪም ሻጮች ቀጥታ ከኛ ስለሚወስዱ እኛ ባልናቸው ዋጋ ነው የሚሸጡት ሲል ይከራከራል። አከፋፋዮች ውሃ አይወስዱ፣ ትርፉን የሚወስዱት ከራሳችን እኛ አምራቾች ነው የምንሸጠው። ለምሳሌ ወይ 5 ብር ወይ 6 ብር እንተውላቸዋለን። ከኛ ነው ትርፉን የሚሰሩ። ሽጡ ባልናቸው ይሸጣሉ፣ ሪሲት ያመጡልናል። በዛ ሪሲት መሰረት ነው የሚስተናገደው። ግልጽ ለማለት ነው የውሃን ዘርፉ በተመለከተ ሌላ ምንም ማያሻማ ነገር። ስለዚህ አምራቹ
ትርፉን የሚሰጠው ከራሳቸው ስለሆነ ደፈለጉት የሚሸጡበት ነገር የለም። በመንግስት በኩል ዘርፉን የማስተዳደር ስልጣን የተሰጠው የንግድና ቀጠናዊ ትስስር ሚኒስቴር በበኩሉ የጥሬ ዕቃ ዋጋ መናር የውጭ ምንዛሬ እጥረት እንዳለ የገለጸ ሲሆን፣ በዋናነት ግን ለዋጋ መናር አምራቾችም በአግባቡ ስራቸውን አለመከወንና ከመንግስት ጋር በትብብር ያለመስራት የመጣ እንደሆነ ተነስቷል። ለዚህም አምራቾች ራሳቸውን በደንብ መፈተሽ እንደሚገባቸው ገልጿል። ቸርቻሪዎቹ 3-4 ጥፍ ከኛ ዋጋ በላይ ይሸጣሉ አላችኋል። አከፋፋዮቻችሁ መረጃ ያረ ሪሲት ይሸጣሉ አሏችሁ። ዝም በሽታውን ይሄንን መግደል ነው መቻል ያለብን። ራሳችሁን መፈተሽ አለባችሁ የተባለውም ከዛ አቋያ ነው። ዊሊንግ ናቸው እነሱ። ቸርቻሪውን ለመቆጣጠር ግን ትሬሰብል መሆን መቻል ስላለበት የተበላሸው ከመጀመሪያው ነው። ስለዚህ ወደ የየራሳችንን ጓዳ ማንጻት አለብን። ሌላውን የሌላውን ቤት ክሊር ለማድረግና እነኚህ ነገሮች አጠቃላይ ዘርፉን ነው የሚረብሹት። ስለዚህ እነኚህ ክሊር መሆን መቻል አለባቸው። በበርካታ ምክንያቶች እየተፈተነ የሚገኘው የአምራች ኢንዱስትሪው ባሳለፍነው ሳምንት ሀገሬ ቴሌቪዥን እንደዘገበው ከ20 በላይ አምራቾች ከገበያ ውጪ ሆነዋል።